በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም የመዝሙረ ዳዊትን ቀጣይ ክፍል ይዤላችሁ ቀርብ ያለሁኝ መዝሙር 71 ላይ ነበር ባለፈው ያቆምነው። ዛሬ ከመዝሙር 72 ቀጥሎ ያለውን በንባብ ይዤላችሁ ቀርብ ያለው። እግዚአብሔር ከኛ ጋር ይሁን። መዝሙር 72 የአሳፍ መዝሙር። ልባቸው ለቀና ለእስራኤል እግዚአብሔር እጅግ ቸር ነው። እኔ ግን እግሮች ሲሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የአመፀኞችን ሰላም አይቼ በአጣን ላይ ቀንቼ ነበርና ለሞታቸው እረፍት የለውምና ለመቅሰፍታቸውም ኃይል የለውምና በድካምም ጠላት አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህም ትዕቢት ያዛቸው፣ ኃጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል። ልባቸውም ከትዕቢት አለፈ፣ አስበው ከንቱ ነገርን ተናገሩ፣ በአርአያም አመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? በአርያምስ በውኑ የሚያውቅ አለን? ይላሉ። እነሆ እነዚህ አጣን ደስ ይበላቸው፣ ሁል ጊዜ ባለጠግነታቸውን ያጸኗታል። እንዲህም አሉ፣ በውኑ ልቤን በከንቱ አጸደቅኩትን? እጆቼንም በንጹሐን አጠብኩ። ሁል ጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኖሮ እነሆ የልጆችህን ትውልድ በበደልኩ ነበር። አውቅም ዘንድ ተቀበልከኝ። ይህ ግን በፊቴ ድካም ነው። ፍጻሜያቸውን አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ። ነገር ግን ስለ ሽንገላው አቄያቸው፣ በመነሳታቸውም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፉ እንደሚነቃ አቤቱ በከተማ ምልክታቸውን ታሰውራለህ። ልቤ ነዷል፣ ኩላሊቴም ቀልጧልና እኔ የተናቅኩ ነኝ አላወቅኩምም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘወትር ከአንተ ጋር ነኝ። ቀኝ እጄንም ያዝከኝ፣ በአንተ ምክር መራኸኝ፣ በክብርም ተቀበልከኝ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ሥጋዬ አለቀ። እግዚአብሔር ግን ለዘላለም ዕድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉና ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን እግዚአብሔርን መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73 የአሳፍ ትምህርት። አቤቱ ስለምን ለዘወትር ጣልከኝ? በማሰሪያህ በጎች ላይስ ቁጣህን ለምን ተቆጣ? አስቀድመህ የፈጠርካትን ማኅበርህን የተቤዣሃትንም የርስትህን በትር በውስጧም ያደርክባትን የጽዮንን ተራራ አስብ። ጠላት በቅዱሳን ላይ እንደ ከፋ መጠን ሁል ጊዜ በትዕቢታቸው ላይ እጅህን አንሳ። ጠላቶች በበዓል መካከል ተመኩ፣ የማያውቁትንም ምልክታቸው አደረጉ። እንደ ላይኛውም መንገድ በዱር እንዳሉም እንጨቶች በገጀሞ በሮችም ሰበሩ። እንዲሁ በመጥረቢያና በመዶሻም ሰበሯት። መቅደስህንም በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ። ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁል ጊዜ ያስቆጣዋል። አቤቱ እጅህን ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት። አንተ የእባቡን ራስ በውሃ ውስጥ ሰበርክ። አንተም የዘንዶውን ራሶች ቀጠቀጥክ። ለኢትዮጵያ ሕዝብ ምግባቸውን ሰጠሃቸው።
አንተ ፈሳሾቹንና ምንጮቹን ሰነጠቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይና ጨረቃን ፈጠርክ። አንተ የምድር ዳርቻዎችን ሁሉ ሰራህ። በጋንና ክረምትን አንተ አደረግክ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቆጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ ለድሆችህንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት። የምድር የጨለማ ስራዎች በኃጢአን ቤቶች ተሞልተዋልና። እግረኛ አፍሮ ይመለስ። ድሃና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልቤም ተበቀል። ሰነፎች ሁልጊዜ የተገዳደሩህን ሐሳብ የባሪያህን ቃል አትርሳ። የጠላቶችህ ኩራት ሁልጊዜ ወደ አንተ ይውጣ። መዝሙር 74 ለመዘምራን አለቃ አታጥፋ። የአሳፍ የምስጋና መዝሙር። አቤቱ እናመሰግንሃለን፣ አመሰግንሃለሁ፣ ስምህንም እጠራለሁ። ተአምራትን ሁሉ እናገራለሁ። ጊዜውን ባገኘው ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩ ሁሉ ቀለጡ። እኔም ምሰሶቻቸውን አጸናው። ኃጥአንን አልኳቸው አትበድሉ፣ የሚበድሉትንም አልኳቸው ቀንዳችሁን አታንሱ፣ ቀንዳችሁን እስከ አርያም አታንሱ። በእግዚአብሔር ላይ አመፃን አትናገሩ። ክብር ከምስራቅ ወይም ከምዕራብ ወይም ከምድረ በዳ የለምና። እግዚአብሔር ፈራጅ ነውና ይህን ያዋርዳል፣ ይህንም ያከብራል። ጽዋ በእግዚአብሔር እጅ ነውና ያልተቀላቀለ የወይን ጠጅ ሞላበት። ከዚያ ወደዚህ አቃናው። ነገር ግን አንተ አተላውን አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል። እኔ ግን ለዘላለም ደስ ይለኛል፣ ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ፣ የጻድቃንን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 ለመዘምራን አለቃ በበገናዎች ስለ አሦራውያን የአሳፍ የምስጋና መዝሙር። እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን ጦርንና ሰይፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ ለዘላለም ተራሮች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምም አለሙ፣ ያገኙት ግን የለም። ሰው ሁሉ በእጁ ባለጠግነት ነው። የያዕቆብም አምላክ ሆይ ከተግሣጽህ የተነሳ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ፣ ቁጣህን ማን ይቃወማል? ፍርድህን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሳ ጊዜ ሰው በፈቃዱ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስእለትን ሰጡ። በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆችን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 76 ለመዘምራን አለቃ ስለ ኤዶታም የአሳፍ መዝሙር። በቃሌ ወደ እግዚአብሔር ጮኽ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት። እጆቼም በሌሊት በፊቱ ናቸው፣ ጠላቶቼም አልረገጡኝም። ነፍሴ ግን በደስታ አጣች። እግዚአብሔርን አሰብኩት፣ ደስ አለኝም። ተናገርኩ፣ ነፍሴም ፈዘዘች። የጠላቶቼንም ሁሉ ሰዓቶች አወቅኳቸው። ደነገጥኩ፣ አልተናገርኩምም። የዘንድሮን ዘመን አሰብኩ፣ የዘላለሙንም ዓመታት አሰብኩ፣ አነበብኩም። በሌሊትም ከልቤ ጋር ተጫወትኩ፣ መንፈሴንም አነቃቃኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህስ ይቅርታውን አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ይቆርጣልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረቱን ዘነጋውን?
እነሆ ዛሬ ጀመርኩ አልኩ። ልዑል ቀኙን እንደሚያፈራርቅ የእግዚአብሔርን ሥራ አስታወስኩ። የቀደመውን ተአምራትን አስታውሳለሁና በምግባርም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ተአምራትን የምታደርግ አንተ አምላክ አንተ ብቻ ነህ። ለሕዝብህ ኃይልን አሳየሃቸው። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንካቸው። አቤቱ ውኖች አየሁ፣ ውኖች አይተው ፈሩ። የውኖች ጥልቀት ተለዋወጡ፣ ውኖቻቸውም ጮኹ። ደመናት ድምፅን ሰጡ፣ ፍላጻዎችም ወጡ። የነጎድጓድህ ድምፅ በሰረገላ ነበረ። መብረቆች ለዓለም አበሩ። ምድር ተናወጠች ተንቀጠቀጠችም። መንገድህን በባህር ውስጥ ነው፣ ፍለጋህም በብዙ ውኖች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙር 77 የአሳፍ ትምህርት። ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ምሳሌ ይናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ተናገሩ፣ ኃይሉንና ያደረገውንም ተአምራት፣ ለያዕቆብም ያቆመውን ምስክር፣ ለእስራኤልም የሰጠውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ፣ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ። ተነስተውም ለልጆቻቸው ይነግራሉ፣ ተስፋቸውን በእግዚአብሔር እንዲያደርጉ፣ የእግዚአብሔርንም ሥራ እንዳይረሱ፣ ትእዛዙንም እንዲፈልጉ፣ እንደ አባቶቻቸው እንዳይሆኑ፣ ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ መንፈሷ በእግዚአብሔር ዘንድ ያልታመነች። የኤፍሬም ልጆች ቀስታቸውን ገትረው ይወጉ ነበር፣ በሰልፍ ቀን ወደ ኋላ ተመለሱ። የእግዚአብሔርን ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱንና ያሳያቸውን ተአምራቱን ረሱ። በግብፅ ሀገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ተአምራት፣ ባህርን ከፍሎ ያሳለፋቸው፣ ውኖችን እንደ ረዋት ውሃ አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። አለቱን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ ያህል አጠጣቸው። ውሃንም እንደ ወንዞች አፈሰሰ፣ ውሃንም ከአለት አፈለቀ። ነገር ግን እሱን መበደልን እንደገና ደገሙ፣ ልዑልንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ፣ አለቱን ይመታ ዘንድ፣ ውሃውንም ያፈዝ ዘንድ ይችላልን? እንጀራን መስጠትና ለሕዝቡ ማዕድን መስራት ይችላልን? እግዚአብሔርም ይህን ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ መቅሰፍትንም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው። የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ የሰው ልጆች በሉ። የሚበቃቸውን ስንቅ ላከላቸው፣ ከሰማይ አዜባዊ ነፋስን አስነሳ፣ በኃይሉም መስዓዊ ነፋስን አመጣ። ስጋን እንደ አፈር የሚበረብሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸውም መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ለምኞታቻቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውንም እንደገና በአፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣ፣ ከእነርሱም ብዙዎች ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና እርሱን በደሉ፣
ተአምራቱን አላመኑም። ቀኖቻቸውንም በከንቱ አለቁ። ዓመቶቻቸውም በችኮላ አለፉ። በገደላቸውም ጊዜ ወዲያውኑ ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸውም ብቻ ወደዱት፣ በአንደበታቸውም ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑምን። እርሱ ግን መሐሪ ነው፣ ኃጢአታቸውን ሁሉ ይቅር አላቸው፣ አላጠፋቸውም። ቁጣቸውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ሥጋም እንደሆኑ አሰበ፣ መንፈስ ከወጣ በኋላ አልመለስም። በምድረ በዳ ምን ያህል አስቆጡት፣ በበረሃም አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው እጅ አዳነበትን። በግብፅ ያደረገውን ተአምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውን ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችን በላያቸው ሰደደባቸው፣ በሏቸውም። ጓጉንቸሮችን ሰደደ፣ አረከሳቸውም። ፍሬያቸውም ለኩብኩባ ስራቸውንም ለአንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶቻቸውንም ለበረዶ ሀብታቸውንም ለእሳት ሰጠ። የመዓቱንም መቅሰፍት በላያቸው ሰደደ። መቅሰፍትን፣ መዓትን፣ መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድን ጠረገ፣ ነፍሳቸውንም ከሞት አላዳናት። እንስሶቻቸውንም በሞት ውስጥ ዘጋ። በኩሮቻቸውንም ሁሉ በግብፅ ምድር የድካማቸውንም መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ አወጣቸው። በተስፋውም መራቸው፣ አልፈሩምም። ጠላቶቻቸውንም ባህር ደፈናቸው፣ ወደ መቅደሱም ተራራ ወሰዳቸው። ቀኙ ወደ ፈጠረው ተራራ ከፊታቸውም አሕዛብን አባረረ። ርስቱንም በገመድ አከፈላቸው፣ የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቆጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቆጣ፣ እስራኤልንም እንደገና ናቃቸው። የሴሎምንም ድንኳን ተዋት፣ በሰዎች መካከል ያደረባትን ድንኳኑን። ኃይላቸውንም ለምርኮ ጌጣቸውንም ለጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውን እሳት በላቸው፣ ቆነጃጅቶቻቸውንም አላለቀሱም። ካህናቶቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔር ከእንቅልፉ እንደሚነቃ ተነሳ። የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹንም በኋላ ገደለ። የዘላለምንም ሐሳር ሰጣቸው፣ የዮሴፍንም ድንኳን ተዋት። የኤፍሬምንም ወገን አልመረጠውም፣ የይሁዳን ወገን ግን መረጠ። የወደደውን የጽዮንን ተራራ መቅደሱንም እንደ አርያም ሠራ። ለዘላለምም በምድር ውስጥ መሠረታት። ባሪያውን ዳዊትንም መረጠው፣ ከበጎቹም መንጋ ውስጥ ወሰደው። ከሚያጠቡ በጎችም በኋላ ባሪያውን ያዕቆብን ርስቱን እስራኤልንም ይጠብቅ ዘንድ ወሰደው። በልበ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው። መዝሙር 78 የአሳፍ መዝሙር። አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህንም አረከሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችህንም በድኖች በሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ አፈሰሰው። የሚቀብራቸውም አጡ፣ ለጎረቤቶቻችንም ስድብ ሆነ። በዙሪያችንም ላሉ ሳቅና መዘባበቻ። አቤቱ እስከ መቼ ለዘላለም ትቆጣለህ?
ቅንዓትህን እንደ እሳት ይነዳል። በማያውቁህ በአሕዛብ ላይ ስምህንም በማይጠራ መንግሥት ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገውታልና የቀደመውን በደላቸውን አታስብብን። አቤቱ ምሕረትህ በቶሎ ያግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉን የፈሰሰውንም የባሕርያህን ደም በቀል በዓይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት የተደረጉትን ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መገዳደራቸውን ለጎረቤቶቻቸው 7 እጥፍ በብብታቸው ክፈላቸው። እኛ አሕዛብን ግን የማሰማሪያውን በጎች ለዘላለም እናመሰግንሃለን። ለልጅ ልጅህም ምስጋናን እንናገራለን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።